tetes tani jido setin tapedas yes tani karibiti bana sigada passport akuntada macharasha medical osetio ganam bana gada ke yego bazunonde aw sukor wa ekomo ara kubao la nasretu yesus la nasretu yesus o chanos honawe yesus geta no ngidi maksenyo let ahun yemesekero ezi sewoch tenesto benebarubet eso adegmo የጉበት ቫይረስ አለባት ከዚህ የተነሳ እንደዚህ አለዋል አይደለም ልትፈወሺ አይደለም ውጭ ሀገር ልትሄጂ በህይወት መኖር እድል ስለሌለሽ ሁለት ወንሶ ጉበት ቫይረስ እና ጉበት ካንሰር አለብሽ በህይወት መኖር ስለማትሺ ወደ ቤትጂና ሙቺ በቃ አንቺ ትርፍ በቃ መሞት ነው ያለብሽ ይባል እዚህ ጉባኤ ስትገባ አንተ እንደዚህ አለ አንቺ ውጭ ሀገር እንደዚህ አለሽ ውጭ ሀገር ልትሄጂ አው አይቻልም አለሽ አው ኤምባሲ ነሽ አው ከዚህ ሰዓት ጀምሮ አንቺ ላይ انتات يمتاك ليلا بشتا ملكت منو تو انا نبي ايتلو مال اندى تناكركو اندى افقال من بشتا يلا بشم ناس عناش كغوبات كانسرنا كغوبات فيروس اكزيابير فوسواتا سو قال لناس ردو ياسو جوات انلتا جوات انلتا وتلو شوالو هنا تور عالقو يم سوستور عالقو يم يمج امر كونفرانس لاي ادميتج امر الله Hallelujah. Yes, Gitana. And the Kuchbo. Hagyogi. Then Hakim Kuru Wigide. Hakim may be Ivy Kabawa, Nain in Nazach, Ocheko, Satanaki Koyana, and there's a patient Nebula, Iva Bashi Kabawa, so with Mother Bayan. Casabogutuna. Casa Neo, Ethiopian Kamadante Bawa, Nea Utabada, Assassin also, Tuga Gagashi, Nede on Kadano, Dandeka, Geranoka, Dandeka, Yeranoka, Dandeka, Asapasa, who can't tear Bashitagi Negi. That you show who what and Dano, Dandeka, Gawaka, Kalabada. نشام پای کنن کنگا کناشن کتیفاتی اوستا با و نه یه هوت اندانو تا سپیک با و یاگن های کا نام تو بیگ بی وگیونا یا تین های نام تو بیگ دیا اد سا و بیگ کان انتن آواز ها کان انتنتن ای بی کا با و نه نزا کوشا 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 چپ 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 وچ اگرم اتیجم لتا گریم اتچیم لتنورم اتچیم لالتا وسنه گزه بیت گیبینا ایت واز جالش تمو چالش آلی تملش اسيت منين كل يلبش بلين ما تشالوي بسالي لاچو يسوسن كموت ياسنسو يا يتنسايو هاي ارغتنيا هوناچو يسماچو مدفو زينا يقيرا امين زيناو يقيرا يقيرا يا حكيم بيت اواجه يقيرا يقيرا ارغاچو يقيرا يقيرا ارا يقيرا يقيرا ارا يقيرا يقيرا يزاري سامنت بهازن بلكسو قومه چنل او بهازن بلكسو በጣም የሚገርም እኮ ነው እኔ ረጂም ሰዓት በትጸሊ ረጂም ሰዓት በትታገል አይደንቀኝም ግን ምንም ያታከለ ነገር የለም እግዚአብሔር ገለጠል አንድ ቃል ነው ተናገርከው አንቺ በሚቀጥለው ሮብለት ንጻ ተብለሽ ምንም እንግዲህ ውጭ ሀገር ሄዳ እንዳታከም እንኳን እድል የላትም በመቀጠል ደግሞ የመሞት ተስፋ ይዛ ወጣት ናት ገና ልጅ ናት ለዛው ማግባት አትችም እድል ሌላ መዝጋት ጠላት ነገሯን ሁሉ ዘጋክቶ አስቀምጦ የህይወቷ መጨረሻ ብሎ ሲያስቀምጥ እግዚአብሔር ደግሞ ትንሽ ቅድም ትዝ የሚላችሁ ከሆነ ቃሬዛው ነካ አንተ ጎበዝ ምን በል ተነስ እንዳለ እሷም ከሞት ወደ ህይወት ላሻገራት ለናዝሬቱ ኢየሱስ ሰው ሁሉ በእግሩ ቆሞ በልልታ በጩኸት አለርታለሽ አለ ወይ ሃሌሉያ እንኳን ደስ አለሽ ጌታ ካንቺ ጋር ነው እዚህ አንቺ ከማጋ መጣሽ Sister ga. Sister Alice Helen Manan. Helen. Helen. Night to bless. Night to bless. Is it geta hoy? Geta hoy. Simi barak. Simi barak. Sin dia gudi. Simi benste. Simi. Yo ti yake je matichalo. Yo na ti yake je matichalo. አንቲ ያገሽ ምንድነው የታለው ጌታ ከተናገረ እጀምራለሁ ያልሽ ስራ አለ አይደል? ያስ አብነት ነው አነ ሱቁ ነው አዎ ዘርግጅሽል አንቲ አሰፋ አንቲ አሰፋ ተዘጋጅ ተዘጋጅ ከዚህ በኋላ በስራ በኑሮ ያን ብቻ አይደለም በአንድ ልጅ ብቻ አንገደም በአንድ ልጅ ብቻ አይደለም ስንት ልጅ አለሽ አንድ ስንት ልጅ አለሽ አንድ አለኝ አንደኛ በስራ
በፋይናንስ አሜን አሜን ለባለቤትሽም ለሷም አሜን መልካም ጉዳይ ከዛሬ ጀምሮ ሆኖላችኋል አሜን በኢየሱስ ስም በገንዘብ ሳይሆን በቃል ብቻ ነው የምትጀምሩ አሜን ሂጂ ጀምር ፍሪያማ ሁኚ አሜን በኢየሱስ ጌታ ነው አሜን يوسف يوني بالالو يوم اتاوت كون دوغن نتناو مجمرا اكزيابير كبرون يوسد هنا قلقاي اكزيابير لمدريتوا لنيا ستون سو برونو اوتيتو باجيتون مدبو بمميدين بشتا اكزيابير بين بكال بيچا اندفا ووس بسو هنو اندتا كمان እግዚአብሔር ኢየሱስን ስለረዳን እስቲ ከፍ ብድግ በሉና ምስጋና ለእግዚአብሔር ስጡ። እኔ ይሆነልኝ ባለቤቴ በአይን በሽታ መጀመሪያ በአይን በሽታ ታመመች። አይኗ ቅንድቧ ተገልብጦ አይኗ ልወጣ ወጣ። ሁለቱም አይኗ እንዲ ተንጠለጠለ ግራ ገባኝ። ከዛም በኋላ ሐኪም ቤት ስንሄድ መጀመሪያ የጎይተር መድኃኒት ስትጠቀም ነበር። ያ መድኃኒት ካቋረጠች በውስጧ ሌላ በሽታ ስለሚመጣ እንዳታቋርጥ ተብላ መድኃኒቱን ስትጠቀም ነበር። ከዛም አልፎ አሁንም ሌላ በሽታ ሲመጣ የኛ ፈውስና ያንቺ ፈውስ ያለው አንድ ቦታ ነውና ፍቃደኛ ትሆኛለሽ አልኳት። ሄድ አለች። እሺ ነህ እጄ ከመጣው መዳኒቱን ትታያለሽ አልኩ። አዎ አለች። መጣው ገስታውስ መጥቼ ገስታውስ ገብቼ የእግዚአብሔር ሰው ጸልዮ ዘይቱን ሰጥቶኝ ይጀርኩና ከዚህ ሳልወጣ ዳውያት እስቲ ተፈውሻለሁ በያልኳት ተፈውሻለሁ አለች። በቃ ፈውስን ይዤ መጥቻለሁ ካሁኑ ሳጀምሮ መዳኒቱን አቁሚ አልኩ። እቤት ሄርኩና ዘይቱን ቀባውላት ባንገቷም ቀብቼ ባይኗም ሲቀባት መዳኒቱ ምን እንደነካው ሳይታወቅ መዳኒቱን ጣለችው። ዘይቱ አይኗንም ጎይተሩን ፈውሷት። ይሄው ዛሬ ሰላም አግኝታ ንጹህ ሆና ነው ያለች። ከዛም አልፎ እኔ ብዙ ሰው ያቀኛል የወንዶ ገድ ሰው ያቀኛል ደም ግፊት በሽተኛ ነኝ። ይህ ደም ግፊት እድሜ ያስቆጠረ በውስጥ አለ። እዚህ ግቢ ከገባው ጀምሮ ደም ግፊቱ የት እንደጠፋ ሳላውቅ ይሄው ዛሬ ሰላም ሆኜ ለእግዚአብሔር ክብር ስጡ። ብላችሁ ለእግዚአብሔር ክብር ስጡ። እስቲ እግዚአብሔር እና አንድ ነገር እኔ ምላው ገስታውስ ግቡ ሲባል ብር ፍለጋ ይመስላችኋል። እኔ አሁን ማታ ገብቻለሁ። የከፈልነው ብር እንኳን ላገልግሎት ለምንጠቀመው እቃ ራሱ ለተጠቀምነው ምግብ የማይበቃ ነው። ዋጋ እየከፈሉ ኑ ተፈወሱ እየተባለ በሚዲያ እየተነገረ ያለ ቤት ከመትሰቃዩ እቤት ተሰቃይታችሁ ገንዘባችሁን አሊባለ ቦታ ከመጨርሱ ኑ ፈውስ እዚህ አለና ኑና ተፈወሱ ይላለሁ። ባት እሱ በጣም የሚገርመው ነገር ሁለቱም አይኗ ተገልብጦ ወጥቷል ተንጠልጥሏል። እዚህ ከውስጥ ነው የወጣው ከላይ አይደለም። ከውስጥ ወጥቶ ይጣፋል ተብሏል። እሱ ብቻ አይደለም እንቅርት በላዋ ላይ አለ። እሱ ደም ግፊት አለ። ገስታውስ የመጣው እሱ ነው። አንተ እንደዚህ አልክ ከባለቤት ላይ የአይን በሽታ አንስቻለሁ አይኖቿ አይጠፉም ያ ያሉአል። ከአንገቷ ላይ ያለው እንቅርት በኢየሱስም ቀልጧልአል። ለሱ ደም ግፊት ከላይ ላይ ተነስተ ከዚህ በኋላ ስኬት ያገኛል በዚህ ሰጠ። እሱ ቤት ሄዶ ሲቀባ አይኗ ይጣፋል የተባለው ሁለቱ አይኗ ወደ ውስጥ ገብቶ አሁን በትክክል ያያል። አንገቷ ላይ ለረጅም ዘመን የነበረው የእንቅርት በሽታ ሰንበሳት እንደሚቀልጥ ወዴት እንደጠፋ እስከማይታወቅ ድረስ ቀለጠ። እሱ ብቻ አይደለም ለረጅም ዘመን ሰው ሀገር ከተማው የሚያውቀው በሰውነቴ ላይ የተገለጠ የደም ግፊት በሽታ የት እንደገባ አላውቅም ሙሉ በሙሉ ተፈውሻለሁ። እግዚአብሔር ቤቴ ኑሮዬ ትዳሬን ፈውሶልኛል ይላል። ሰው ሁሉ ለናዝሬቱ ኢየሱስ እልልታ ጩኸት።